ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሐሙስ ዳር 30 2014 ዓ.ም ምረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የዓለም ምግብ ፕሮግራም በአማራ ክልል በደሴና ኮምቦልቻ ከተሞች ለጦርነቱ ተጎጂዎች የምግብ እርዳታ ማከፋፈል ማቆሙን የተመድ ቃል አቀባይ ስቴቨን ዱጃሪክ ለጋዜጠኞች ተናግረዋል። ድርጅቱ የእርዳታ አቅርቦት ስራውን ለማቆም የተገደደው የአማጺው ህወሓት ታጣቂዎች በሁለቱ ከተሞች የሚገኙ የእርዳታ መጋዘኖችን ስለዘረፉበት እንደሆነ ቃል አቀባዩ ገልጸዋል። የህወሓት ታጣቂዎች በእርዳታ ሰራተኞች ላይ የጠመንጃ አፈሙዝ በመደገን የህፃናት አልሚ ምግብን ጨምሮ ከፍተኛ መጠን ያለው የእርዳታ ምግብ ዘርፈዋል ተብሏል። ታጣቂዎቹ በዚህ ሳምንት 3 የእርዳታ ካሚዮኖችን አስገድደው ለራሳቸው ዓላማ እንደተጠቀሙባቸውም ተገልጧል። ጠቅላይ ሚኒስትር ዐበይ ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ፣ ከሴኔጋሉ ፕሬዝዳንት ማኪሳልና ከኮንጎ ዲሞክራሲያዊ ሪፑብሊክ ፕሬዝዳንት ፊሊክስ ኤቲሼክዴ ጋር በስልክ እንደተወያዩ በማህበራዊ ትስስር ገጻቸው አስታውቀዋል። ዐበይ ጨምረውም ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪና ከተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ጋር ፍሬያማ የስልክ ውይይቶችን እንዳደረጉ የገለጹ ሲሆን ኢትዮጵያ ሀገራዊ ሉዓላዊነትንና ብሔራዊ ክብርን መሰረት ያደረጉ የባለ ብዙ ወገን ግንኙነቶችን እንደምትደግፍ ገልጸዋል። ኢትዮጵያ ካለፈው ጥር ወር ወዲህ ጋዜጠኞችን በማሰር በአፍሪካ ከግብጽ ቀጥላ ሁለተኛ ደረጃ ላይ እንደምትገኝ ዓለም አቀፉም የጋዜጠኞች መብት ተሟጋች ቡድን CPJ ባወጣው ሪፖርት አስታውቋል። በተያዘው ወር በሚጠናቀቀው የፈረንጆች ዓመት አንድ ጋዜጠኛ ከስራው ጋር በተያያዘ እንደተገደለም፣ ያንድ ሌላ ጋዜጠኛን አሟሟት ደግሞ ቡድኑ ገና እየመረመረ እንደሆነና 9 ጋዜጠኞች አሁንም ታስረው እንደሚገኙ CPJ ገልጧል። 6 ጋዜጠኞች የታሰሩት ከሰሜን ኢትዮጵያው ጦርነት ጋር በተያያዘና በተለይም በመላ ሀገሪቱ አስቸኳይ ጊዜ አዋጅ ከታወጀ በኋላ እንደሆነ ያመለከተው የቡድኑ ሪፖርት በሀገሪቱ በመገናኛ ብዙሃን ላይ በርካታ የመብት ጥሰቶች ተፈጽመዋል ብሏል። የኢትዮጵያ ጉምሩክ ኮሚሽን ከውጭ ከሚገቡ አንዳንድ የግል መገልገያ ዕቃዎች ላይ ሰሞኑን ያነሳው የቀረጥ ነጻ መብት ከውጭ ሀገራት ወደ ሀገራቸው የሚመለሱ ኢትዮጵያውያንና ተወልደ ኢትዮጵያውያንን እንደማይመለከት የመንግስት ቃል አቀባይ ለገሰ ቱሉ ዛሬ በሰጡት መግለጫ ተናግረዋል። የቀረጥ ነጻ መብት የተነሳው ለተመላላሽ ነጋዴዎች ብቻ እንደሆነ ለገሰ አብራርተዋል። ኮሚሽኑ አንዳንድ አካላት ላልተገባ ዓላማ ተጠቅመውበታል በማለት ከሁለት ዓመት በፊት የፈቀደውን የቀረጥ ነጻ መብት ያነሳው ላፕቶፕ ኮምፒውተር፣ የኮምፒውተር መረጃ ማስቀመጫ ድራይቭና ካሜራ የመሳሰሉ የግል መገልገያ ዕቃዎች ላይ ነው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፊልትማን ለሰሜን ኢትዮጵያው ጦርነት ሰላማዊ መፍትሄ ለማፈላለግ ዛሬ ወደ ተባበሩት አረብ ኤሚሬትሶች፣ ቱርክና ግብጽ እንደሚጓዙም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ መናገራቸውን ሬውተርስ ዘግቧል። ፊልትማን የሰሜን ኢትዮጵያው ጦርነት በሰላማዊ መንገድ ለመፍታት በያዙት ተልኮ ወደ መካከለኛው ምስራቅ ሀገራት ሲጓዙ ያሁኑ የመጀመሪያቸው አይደለም። የኢትዮጵያ አየር መንገድ ከመጪው ታህሳስ 2 ጀምሮ ወደ አፋር ክልል ሰመራ ከተማ ያቋረጠውን መደበኛ በረራ እንደገና እንደሚጀምር በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። አየር መንገዱ ወደ ሰመራ የሚያደርገውን በረራ ለጊዜው ያቋረጠው በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ሳቢያ ነበር። የአሜሪካው ፕሬዝዳንት ጆ ባይደን ዛሬ ከበርካታ የዓለም ሀገራት መሪዎች ጋር የዲሞክራሲ ጉባኤ ጀምረዋል። ከአፍሪካ ለጉባኤው ከተጋበዙት 17 ሀገራት መካከል ኢትዮጵያ አልተካተተችም። ለጉባኤው ያልተጋበዘችው ቻይና በበኩሏም ፕሬዝዳንት ባይደን በዲሞክራሲ ላይ ለመወያየት የጠሩት የመሪዎች ጉባኤ በዓለም ላይ የርዕዮተ ዓለም ውጥረት እንዲነግስ ያደርጋል በማለት ተችታለች። ቻይና አክላም አሜሪካ የዘር መድሎ ችግሯን መፍታት የተሳናትና በዲሞክራሲ ስም የምትነግድ ሀገር ሆናለች በማለት የጉባኤውን ዓላማ አጣጥለዋለች። ሶማሊያ በሙስና ከአፍሪካ ሀገር ቀዳሚ ደረጃ ላይ መቀመጧን ዓለም አቀፉ ትራንስፓረንሲ ኢንተርናሽናል በዓለም ላይ የሚከበረውን የጸረ ሙስና ቀን በማስመልከት ባወጣው ሪፖርት አስታውቋል። ደቡብ ሱዳን በሙስና መንሰራፋት ከሀገሪቱ ሁለተኛ ደረጃ ላይ የተቀመጠች ሲሆን ሱዳንና ዲሞክራሲያዊት ሪፑብሊክ ኮንጎ ደግሞ
አራተኛና አምስተኛ ደረጃን እንደያዙ ሪፖርቱ አመልክቷል። አርማጮች የዋዜማ ለቸኮለ እለታዊ ዜናዎች እስካሁኖቹ ነበሩ። ዋዜማን ዜናዎች በቴሌግራም መከታተል ፈልጋችሁ ዋዜማ ሬዲዮ